ይኸው ተመልሰን ተገናኝተናል። የቅዳሜ ጫዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ። የዛሬ እንግዳ ዝግጅት መነሻው ኩባ ኢን አፍሪካ የተሰኘ ዘጋቢ ፊልም ነው። ፊልሙ ኩባውያን የአፍሪካ ሀገሮች ከቅኝ ግዛት ነጻ ለመውጣት ለአፓርታይድ ስርዓት መገርሰስና ሉዓላዊነትን የግዛት አንድነትን ለማረጋገጥ ባደረጉት ትግል ወቅት ያበረከቱትን አስተዋጽኦ በተለይ በአንጎላ፣ ናሚቢያና ደቡብ አፍሪካ ላይ በማተኮር የተዘጋጀ ነው። የነገሩ መነሻ እንደዚህ ነው። የፊልሙ አዘጋጅ ኑሯቸውን ከመሰረቱበት ከአሜሪካ ወደ ኩባ ለእረፍት በሄዱበት ወቅት አንድ ጦራታ የወጡ ጀነራል መንገድ ላይ ሸቀጥ ሲሸጡ ያገኛሉ። ታሪካቸውን ይነግሯቸዋል። በዚህም ያዘጋጁ ከ10 አመታት በላይ ፈጀባቸው የፊልም ስራ ሐሳብ ይጠነሰሳል። የኩባ ኢን አፍሪካ ፊልም አዘጋጅ ለዚህ ፊልም ጥናት ሲጀምሩ ታሪኩ ይበልጥ የማረካቸው እንደመጣና ለዚህም የተለያዩ ጽሑፎችን ከመመርመር ባሻገር ታሪካዊ ፊልሞችን ብዙ ሺ ዶክመንቶችን እንደዚሁም ለኩባውያን ባደረጉት ቃለ መጠይቅ ከፊደል ካስትሮ በቀር ብዙዎቹን እንዳናገሩ ይገልጻሉ። እኔ ዛሬ በእንግድነት የጋበዝናቸው የፊልሙ አዘጋጅ ይህን ያጫወቱን አዲስ አበባ ፊልሙን ለማሳየት በመጡበት ወቅት ነው። አቶ ነጋሽ አብዱራህማን ይባላሉ። አቶ ነጋሽ ረጅም ጊዜ የሰሩበትና ሁለተኛ ዲግሪ ያገኙበት ሙያ የኢንፎርሜሽን ቴክኖሎጂ በተለይም የኤዱኬሽን ቴክኖሎጂ ዘርፍ ነው። ዛሬ በተደራቢነት የያዙት የፊልም ስራ በዓለም አቀፍ ደረጃ የተለያዩ ሽልማቶችን አስገኝቶላቸዋል። በዚህ የቅዳሜ ጨዋታ ካዘጋጁ ከአቶ ነጋሽ በተጨማሪ ሌላም እንግዳ ጋብዘናል። የኬሚካል ኢንጂነሩ አቶ ሺበሺ ካሳ ኩባ ሁለተኛ ቤታቸው ነው። በልጅነታቸው ወደ ኩባ ከሄዱት በሺዎች የሚቆጠሩ ኢትዮጵያውያን ወጣቶች አንዱ ነበሩ። ከዚህ ቀደም የጨዋታ እንግዳ ሆኖ በኢትዮ ኩባ የወዳጅነት 40ኛ ዓመት ክብረ በዓል ላይ ስለ ኩባ በሰፊው ካጫወቱን ባለሙያዎች አንዱ ናቸው። አቶ ሽበሽን ዛሬ በድጋሚ በአፍሪካ ኩባውያን ያደረጉትን አስተዋጽኦ በሚመለከት በውስጥ አዋቂ አንደበት የሚያውቁትን እንዲያጫውቱን ጋብዘናቸዋል። ኩባውያን አንጎላ፣ ናሚቢያ ቀደም ብለው ወደ ኮንጎ ሲሄዱ በኋላም ወደ ኢትዮጵያ እንዲመጡ የገፋቸው ምክንያቱ ምንድን ነው? የዛሬው ጨዋታ የ1960ዎቹ የሰባዎቹ ዓለም አቀፍ የተራማጆች ትብብር በጋራ ጭቆናን፣ ኢምፔሪያሊዝምን፣ ቅኝ ግዛትን የመዋጋት ዓላማ ይዞ የተነሳ የትግል ትዝታ ነው። ይህን ጨዋታ በሁለት ሳምንት ዕድሜ ከሙዚቃ ጋር አስማምተን እንዲያሰናድተነዋል። ጨዋታው እግረ መንገዱንም የተጋባዥ እንግዶቻችንን ሕይወት ይዳስሳል። አሻም እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። እንግዶቻችን የኩባ ኢን አፍሪካ ዘጋቢ ፊልም አዘጋጅ አቶ ነጋሽ አብዱራህማንና ኬሚካል ኢንጂነሩ አቶ ሺበሺ ካሳ ናቸው። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። አቶ ሺበሺ እንደገና ስለተገናኘን በጣም ደስ ይለኛል። እንኳን ደህና መጣ ለቅዳሜ ጨዋታ እንግድነት አዲስ አይደለህም። ከዚህ በፊት የኩባ ተማሪዎች 40ኛውን አመት የኩባ ኢትዮጵያ የወዳጅነት ግንኙነትን በሚመለከት ተገናኝተን በሰፊው ቅዳሜ ጨዋታ ላይ ተወያይተናል፣ ተጫውተናል። እግረ መንገድህን እንዳውም ሽበሺ ያንተንም እንደዚሁ ከኤርትራ ወደ ኢትዮጵያ ከነጻነት በኋላ የነበረውን ጉዞም አጫውተህናል። ዛሬ በሱ ጉዳይ ላይ አይደለም የጋበዝኩህ። በቅርቡ በብሔራዊ ቲያትር ኩባ ኢን አፍሪካ የተሰኘ የዶክመንተሪ ወይንም ዘጋቢ የሚባለው ፊልም በአቶ ነጋሽ አብዱራህማን የተዘጋጀ ፊልም ነው። ፊልሙን አይተዋል ብዬ እገምታለሁ። ኩባ እንደተማረ ባለሙያ ለኩባውያን ልዩ አክብሮትና ፍቅር እንዳለው ሰው ስለ ፊልሙ ንገረን እስቲ። ምን ተሰማ? የምታውቃቸውን ሰዎች አየህ? ንገረን እስቲ በሱን ጀምር። አዎ እንግዲህ በእውነቱ ከብዙ አመት በኋላ አቶ ነጋሽ አብዱራህማን ለኢትዮጵያ ያበረከቱት እና ለኢትዮጵያ ብቻ ሳይሆን ለአፍሪካ ያበረከቱት አሜሪካ ነገር 30 አመት የተቀመጡ የፊልም ፕሮዲውሰር ናቸው አቶ ነጋሽ አብዱራህማን። የኩባን ጀስቲስን በተመለከተ የኩባን ሀቅን በተመለከተ ለአፍሪካ ያደረገችው አበርክቶ ይሄ በአለም ላይ ያለው ኢምፔሪያሊዝሙ ሚዲያ የሚያናፍሰው ስለ ኩባ መጥፎነት ሳይሆን ኩባ ምን ያህል ለአፍሪካ ጥሩ እንደነበረች እና ለአፍሪካ ነጻነት እና ትግል ለሰው መብት ምን ያህል እንደታገለች
ቁልጭ አድርጎ የሚያሳይ ኤቪደንስ ያለው ዶክመንተሪ ፊልም ነበር ያዘጋጁት። ዶክመንተሪው 22 ደቂቃ ነው የሚፈጀው። ኩባ ለአፍሪካ የሰራቸውን ትልቅ አበርክቶ በ22 ደቂቃ መግለጽ በጣም ያስቸግራል። አይተሽ እንደሆነ ምርቃቱ ሲከናወን ብሔራዊ ቲያትር ላይ እኛም ተገኝተን ነበር፣ የኩባ አምባሳደርም ተገኝተው ነበር። የኛም የኢትዮኩባ ተማሪዎች ማህበር አመራርና ጥሪ የተደረገላቸው ሰዎች፣ ማንኛውም ሰው በፌስቡክም በሌላ ሶሻል ሚዲያ አናውንስ አድርገን ተገኝተናል። አቶ ነጋሽ አብዱራህማን የዛሬ አመት እንደመጡ ወደ ኢትዮጵያ ይሄንን በኩባ ኤምባሲ ውስጥ ይሄንን ፊልም አሳይተውናል። ይሄን ይመጥቻለሁ፣ አሁን ደግሞ ለኢትዮጵያ ህዝብ ለማሳየት በመሮጥ ነው ያለሁት። ብዙ ብር ነው ያወጡት፣ በጣም ከፍተኛ ወጪ ነው ያደረጉት። ኩባ ውስጥ ይሄንን ፊልም ለመስራት ከ10 እስከ 20 ጊዜ ተመላልሰዋል። ይሄን ፊልም ለመስራት ብዙ አመት ነው የፈጀባቸው። እኛ ሁሉ ጊዜ ምንለው ነገር ነበረ፣ እኛ በዶክመንቴሽን ምንም የለንም። አይተሽ እንደሆነ የአድዋ ጦርነት በተመለከተ ፊልም ሰሪው ማናቸው? ኃይሌ ገሪማ የሰሩት ፊልም አለ። የአድዋን ጦርነት በተመለከተ አንድ ዶክመንተሪ ያለን እሱ ነው። እሱ ደግሞ ስዕላዊ እንትን ነው እንጂ ስለዛ ዶክመንተሪ የለም። ስለ ኢትዮጵያ ታሪካዊ የውጊያ ሂስትሪዎች በፈረንጆች ነው፣ በእንግሊዞች ወይ በጣሊያኖች በውጊያ ሪፖርተሮች የተጻፈ ውጭ ሀገር አለ። ያን አሰባስቦ መስራት ያስፈልግ ነበር። ኩባ ኢትዮጵያ ላይ ያደረጉትን አስተዋጽኦ በዛን ጊዜ በምስራቁ ጦርነት በ1977 ፈረንጆች ወይም በኢትዮጵያ በ69 ዓመተ ምህረት የተደረገው ጦርነትን የሚያውቀው የሀረር አካባቢ ሰው በወቅቱ የነበረ ሰው እንጂ የአሁኑ ትውልድ አያውቀውም። ለብዙ ዓመታት አይነገርም ነበር። እኛ ግን ኩባ ተምረን የመጣን ተማሪዎች በዛ ምክንያት ኩባ ወስዳ ስላስተማረችን የእኛ ኩባ መሄድ ራሱ ከዚህ ጋር የተገናኘ ነው። ኩባ ለአፍሪካ የምታደርገው አስተዋጽኦ ምን ያህል እንደሆነ እኛ ራሳችን የዛ ምርት ስለሆን ከመጣም በኋላ እኛ በምናስተዋውቀው ነው። አይተሽ እንደሆነ የዛሬ 3 ዓመት ካሳወሽ አንቺ ነሽ ለመጀመሪያ ጊዜ እኛን ጠርተሽን ንግግር አድርገን የኢትዮጵያ ሕዝብ ራሱ ኩባ ለኢትዮጵያ የሰጠችው አስተዋጽኦ እኛ ምን እንደነበርን ሂስትሪያችንን በአንቺ አማካኝነት ነው የዛሬ 3 ዓመት ከአንቺ ጋር ቅዳሜ ጨዋታ ላይ ኢንተርቪው ካደረግን በኋላ ከተወሰነ ጊዜ በኋላ ነው ጠቅላይ ሚኒስትር አብይ አህመድ ተመርጠው ፓርላማ ላይ በዓለ ሹመታቸውን ሲያከብሩ የዛን ጊዜ ነው ለመጀመሪያ ጊዜ ከብዙ ዓመታት በኋላ የካራማራው ጦርነትን ድል የኢትዮጵያኖች ድል እንደሆነ ያበሰሩት። እና እንደውም ሰዎች ይነግሩን ነበር፣ ታውቁ ነበር ወይ እናንተ ወይስ መዓዛ ታውቅ ነበር ይሉን ነበር። እኛ ግን 40ኛ ዓመቱን ስለምናከብር ለማክበር ብለን በምንንቀሳቀስበት ጊዜ ኢንፎርሜሽኑን ሰምታችሁ ጋብዛችሁን ነው 40ኛ ዓመታችን እንዴት እንደምናከብር ማንን የማን ልጆች ነን ለምን ሄድን ኩባ ምን አደረገች የሚለውን ነበር የገለጽ ነው። አቶ ነጋሽ አብዱራህማንም እንግዲህ ኢትዮጵያኖች ይህን በተመለከተ ዶክመንተሪ የተሰራ ፊልም የለንም፣ ኩባዎች አላቸው። እኛ ኩባ እያለን እናውቃለን። ያውም የኩባው ፊልም ምን ይላል? ፍሮም ቪክትሪ ቱ ቪክትሪ የሚል ፊልም አለ። ይሄ ትክክለኛ ዶክመንተሪ ፊልም ነው፣ የዘጠና ደቂቃ ፊልም ነው። በዛ በዘጠና ደቂቃ ውስጥ ፍሮም ቪክትሪ ቱ ቪክትሪ ከአድዋ ጦርነት ጀምሮ የኢትዮጵያን ታሪክ እስከ ሶማሌው ጦርነት ድረስ የዘገበ አለ። ሁሌ ያ ትዝ ይለናል። አንድ ቀን ኩባ ብንሄድ ከኩባዎቹ ጋር ተነጋግረን ያንን አምጥተን ተርጉመን ወደ ኢትዮጵያ ብናሳይ ጥሩ ነው ላለን። እርግጠኛ ነኝ አቶ ነጋሽ አብዱራህማንም ይህንን ሳያዩት አይቀሩም። ከዛ የተወሰኑ አንዳንድ ፍራግሜንቶች ያየናቸው አለ። ሌላ ኩባዎች የሰሩት ፊልም አለ፣ ላግራን ሬቬሊዮን የሚል ፊልም አለ። ኩባዎች መጥተው የኩባ አርቲስቶች መጥተው ሀረር ኦጋዴን ላይ የጦር ልምምድና ትልቅ የኩባ ጦርና የኢትዮጵያ ጦር ጣምራ ልምምድ በሚያደርጉበት ጊዜ በዛ አጋጣሚ የተሰራ ፊልም አለ። ያ ፊልም ላግራን ሬቬሊዮን ይባላል። እዛ ላይ የኢትዮጵያ አርቲስቶች ሁሉ ተሳትፈዋል። እነ ደበበ እሸቱ ሁሉ አሉ። ኩባ እያለን ያየናቸው እነ ደበበ እሸቱ እዛ ፊልም ላይ ሲሰሩ ከኩባዎቹ ጋር እየተዋጉ አማርኛ ሲናገሩ ኩባዎቹ፣ እነ ደበበ እሸቱ ደግሞ ስፓኒሽ ከእነሱ ጋር ሲናገሩ ሁሉ ፊልም አለ። እርግጠኛ ነኝ አቶ ደበበ እሸቱ ይህንን ቢያዩት ያስታውሱታል፣ እኛ እናስታውሳለን። እና ከሴቶችም ጭራ ቀረሽ ትኑር አትኑር ትዝ አይለኝም፣ ምክንያቱም እኛ ልጆች ሆነን ነበር ይህን ፊልም ያየ ነው። ደበበ እሸቱን ግን አንረሳው፣ ምክንያቱም ዋናው የኢትዮጵያ አክተር መሪ የነበረው እሱ ነው። እኔ አላቅም እንደ አለ ላግራን ሬቬሊዮን ይባላል እና የፊልሙ ስም አለ። የዛን ጊዜ የተሰራ ከኩባ የታወቁ አክተሮች ናቸው የተሰሩት። እና ይህንን አጠናምሮ አንድ ላይ አድርጎ አቶ ነጋሽ አብዱራህማን ማቅረቡ ቀላል አይደለም። የዛሬ ዓመት ኩባ ኤምባሲ ያየ ነው። አሁን ደግሞ ያለፈው ወር ደግሞ ብሔራዊ ቲያትር ኦፊሻሊ ታየ። ይሄ አንድ እርምጃ ነው። ኩባ ኢን አፍሪካ፣ ኩባ አፍሪካ ውስጥ ምን አደረገች? አሁን እሱ ያቀረበው አብዛኛው ፓርት የአንጎላውን ፓርት ነው። የኢትዮጵያውን ፓርት ገና አለ፣ ይቀጥላል ብሏል። እንግዲህ የኢትዮጵያውን ፓርት እንዲሰራ ሁላችንም በጉጉት እየጠበቅነው ነው ያለነው። ግብአትም ከጠየቀን አንዳንድ የኛን ሂስትሪ ምናምን የሚያስፈልግ ከሆነ አንዳንድ መረጃዎችም ሆነ ሌሎች ስዕላዊ ነገሮችም ልንሰጠው እንችላለን። በጣም የሚገርመው አቶ ነጋሽን እንደዚሁ ኢንተርቪው አድርግ ያለሁኝና በአንተ በኩል ደግሞ አቶ ነጋሽ እንግዳ ሆኖ ሄዶ ነው። አንተ ኗሪ ነበር ከዛውና ፊልሙን ስታየው ሰዎቹን እንደው አንዳንድ ነገር ሽበሺ ቢነግረን ብዬ ነው ዛሬ እንደው እንድታጫውተን የጋበዝኩና በጣም ደስ አለኝ። አሁን እነዚህን ፊልሞች አላውቅም እኔ እንደው አሁን ላግራንድ ሬቤሊዮን የሚል አዎ እነዚህ ሁሉ ግባት ሊሆኑ ይችላሉ። አቶ ነጋሽንም ለምን ኢትዮጵያን አልሰራኸውም ብየዋለሁኝ እና ተስፋለኝ ወደፊት እንግዲህ የኢትዮጵያና የኩባን ግንኙነትን በሚመለከተው ደግሞ እንደዚሁ ሰፊም ስለሆነ እዛም ላይ ይሰራል ብዬ በጣም ተስፋ አደርጋለሁኝ። ከእናንተ ጋር የነበረው የቅዳሜ ጨዋታ ፕሮግራም ለእኔም ራሱ በጣም ካስደሰቱኝ ፕሮግራሞች አንዱ ነው።
ስለ ፊልሙ ነውና ሽበሽ ዛሬ ምን ለነጋገረው መጀመሪያ አንተም እንግዲህ መታቀቸውን ሰዎች ያየህ ይመስለኛል። ሪስኬት ኦሬ ሪስኬት ኦሬ ሪስኬት የሚባሉት በሳቸው ቃለ መጠይቅ ነው ፊልሙ የሚጀምረው አይደል? የአፍሪካን ፖሊሲ የነደፉት ሳቸው ናቸው። ልክ ነው? አውና ስለ አፍሪካ ባለ ዳነን የሚሉት ነገር እንግዲህኛ ኩባያን ለኢትዮጵያ ያደረጉትን ብለን ነው አይደለም እናስበው። እሳቸው ደግሞ አፍሪካውያን በባርነት ሄደው በነጻነት ተጋድሎ ላይ ምን እንደፈጸሙ እንደዚሁም ደግሞ በኩባ መሰረተ ልማት ግንባታ ላይ ምን ያህል ላባቸው እንደፈሰሱ ይናገራሉና እስቲ እሱንም አያይዘውት ነገር ደስ ይለኛልና የፊደል ካስትሮንም ንግግር በጣም በጣም ኃይለኛ ንግግር ነው እሱ። አው እንግዲህ ሆሬ ሪስኬት ሚኒስትር ናቸው እና ኩባ ውስጥ እንግዲህ ታቀያለሽ የኩባ ዘር በነጮች አሉ ጥቁሮች አሉ። ነጮቹ ወደ 64% ናቸው፣ ጥቁሮቹ ደግሞ ወደ 9.3% ናቸው። ወደ 23% አካባቢ ሜስቲሶ ይባላሉ። ሆሬ ሪስኬት እንደዛ ናቸው፣ የነጭም የጥቁር ድብልቅ ዘር ናቸው። የአፍሪካዊ ዘርም አለባቸው ማለት ነው። የፊደል ካስትሮ ቀኝ እጅ ናቸው። የዛን ጊዜ የአፍሪካን ፖሊሲ ዋና ሚኒስትር የነበሩ እሳቸው ናቸው እና ስፔሻሊ ናሚቢያ ነጻነቷን ስታገኝ አንጎላ ነጻነቷን ስታገኝ ከፍተኛ ሮል የተጫወቱ ሆሬ ሪስኬት ናቸው። የፊደል ቀኝ እጅ ናቸው እና ለመጀመሪያ ጊዜ ኩባዎች አንጎላ እንዴት ገቡ ነው እንግዲህ ፊልሙ የሚጀምረው እዛ ላይ ነው። አፍሪካ እንዴት ገቡ ነው ለመጀመሪያ ጊዜ ገቡት ሆሬ ሪስኬት ያሉበት ሂስትሪ በ1975 ዓመተ ምህረት ነው። እንግዲህ አሁን ዓመተ ምህረቱን መንጠራው ተቀላላ ዛ ስላደግን በፈረንጆች አቆጣጠር ነው እንትኑን ማስታወሰው። ያ ፊልሙ ሲጀምር 1975 ነው። መቼ ያልቃል ፊልሙ? 1987 ላይ ያልቃል። የአንጎላ ትልቁ ጦርነት የተካሄደው 1975 እና 1987 ነው። የ1975ቱ ምንድን ነው? ፖርቱጋል አንጎላን ወደ 500 ዓመት ከገዛች በኋላ ነጻነቷን ለመስጠት ለቃት ወጣለች እና ፊልሙ ላይ ማታ የአንጎላ ባንዲራ ሉዋንዳ ላይ ሲሰቀል የዛን ጊዜ አንጎላ ከተማዋን የሚቆጣጠረው ማን ነው? አሁን የዛን ጊዜ አንጎላ ውስጥ 3 ሽምጥ ተዋጊዎች አሉ፣ ፖርቱጋሎች ይያሉ። አንደኛው በአጎስቲኖ ኔቶ የሚመራው ኤምፒኤልኤ ነው። ሁለተኛው በሆልደር ሮቤርቶ የሚመራው ኤፍኤንኤልኤ ነው። ሶስተኛው በጆናስ አቪ የሚመራው የዩኒታው ነው። አሁን እነኚህ ሶስቱም ኃይሎች አሏቸው። አሁን ኤምፒኤልኤው በነራሻና በኩባ ይታገዛል። እንትናቸው ፕሪንሲፕላቸው እንደ ህብረተሰባዊነት ነው። የዮናስ አቪምቢም ልክ እንደዛው ናቸው፣ ግን ከኩባና ከራሻ ጋር ሳይሆን ሞርጊኑት እንብራቸው ከቻይና ጋር ነው። ቻይናና የራሻ ሶሻሊዝም ከድሮም ጀምሮ ከራሻ ቤቱም ጀምሮ ከቻይናው ጋር ትንሽ የተለያየ ነገር አለው። የሆልደር ሮቤርቶ ደግሞ ሆልደር ሮቤርቶ ጥቁርም አይደሉም፣ ነጭ ናቸው። የአንጎላው ተዋጊ ግን በዛይር በኮንጎ የሚረዱ ናቸው፣ ክልስ ናቸው። እንሳቸው ደግሞ የኢምፔሪያሊስቱ አገር ናቸው። የዛን ጊዜ በወቅቱ እናንተም ተማሪ ያላችሁ በምታደርጉት ንቅናቄ ጊዜ ስለነበረ የሶሻሊስቱ አብዮት ነበር ድጋፍ የነበረው እና የሶሻሊስቱ አብዮት ድጋፍ ስለነበረው ኤምፒኤልኤ እና ዩኒታ ነበር ሉዋንዳን ለመያዝ ከፍተኛ እንትን የነበረው። ግን ኤምፒኤልኤ በጣም ፓወርፉል እና በጣም ብዙ እንትን ስለነበረው ቀድሞ ገብቷል ሉዋንዳ። ሉዋንዳ ቀድሞ እንደገቡ ነጻነታቸው ሲሰጥ ስልጣኑ መጀመሪያ የተረከበው ኤምፒኤልኤ ነው፣ አጎስቲኖ ኔቶ ናቸው። የዛን ጊዜ የአሁኑ ፕሬዚደንት መጨረሻ ላይ የወረዱት ኤድዋርዶ ዶስ ሳንቶስ የዛን ጊዜ ቫይስ ፕሬዚደንት እኮ ነው የነበሩት። ተማሪ ነው፣ ራሻ ተምረው መጥተው ቫይስ ፕሬዚደንት ነው የነበሩት እና አጎስቲኖ ኔቶ ስልጣናቸውን ያዙ። ልክ ስልጣናቸውን እንደያዙ ወዲያው አንጎላ ነጻነቷ እንዳገኘች፣ አንጎላ እንግዲህ በጣም ሀብታም ሀገር ነች። ከአፍሪካ በነዳጅ በደን በእንጨት በሚነራሎች በአልማዝ በምን ከኮንጎ ቀጥላ ያለችው ሀብታም ሀገር ነች። ወዲያውኑ እነኝ ምዕራባውያን ሀገሮች ለመቀራመት ይፈልጋሉ። እዛ ማን አደገኛ ሀገር አለ? ሳውዝ አፍሪካ አለ። ሳውዝ አፍሪካ የዛን ጊዜ ናሚቢያን እየገዛ ነው። ናሚቢያ ውስጥ ያሉት የሳውዝ አፍሪካ ጦር ነው። አውቶማቲካሊ በሳውዝ በኩል ወረራ ይፈጸማል። አጎስቲኖ ኔቶ ኤምፒኤልኤ እንግዲህ ልክ ያን ኢትዮጵያ ውስጥ የሶማሌ ጦርነትን ስንጀምር እንደነበረን ጦሩ የተደራጀ አልነበረም። የዛን ጊዜ ነው የኩባ ጦር የገባው በ1975። ሆርሄ ሪስኬት እንግዲህ ስራቸውን የሚጀምሩት እዛ ላይ ነው ማለት ነው። የኩባ ጦር ግን መጀመሪያ ወደ አፍሪካ የገባው በ1975 በሬቮሉሽኑ ጊዜ መጨረሻ ላይ መሀል ላይ ሆነ እንጂ እሱም በሆነ ምክንያት ነው። ለመጀመሪያ ጊዜ የገቡት በ1960 ነው። በ1960 የኩባ ሬቮሉሽን በ1959 እነ ፊደል ካስትሮ ሀቫናን ተቆጣጠሩና ነጻነቷን የኩባን የነበረውን የባቲስታን ስርዓት ገርስሰው እነ ፊደል ካስትሮ ስልጣን ሲይዙ ልክ አንድ ዓመት በኋላ ኮንጎ ውስጥ ከፍተኛ ጦርነት ይካሄዳል። ሲቪል ወር አይተሽ እንደሆነ የኮንጎ ዘማች ይባላል፣ ኢትዮጵያ የኮሪያ ዘማች ይባላል። አሁን ሰላም አስከባሪ አሁን ኢትዮጵያ ለመጀመሪያ ጊዜ ሰላም አስከባሪ ኃይል የላከችው ኮንጎ ነው፣ ኮሪያ አይደለም። ኮሪያ የሄደው የህብረ ብሔር ጦር ነው። በዩናይትድ ኔሽን አሜሪካን አጸድቃ ኮሪያን ላይ በተደረገው ውጊያ ህብረ ብሔር ጦር ላይ ኢትዮጵያ ተሳተፈች፣ በጃንሆይ ጊዜ ማለት ነው። የህብረ ብሔሩ ጦር በወዲያ በኩል ለማን አሉ? ዋናው ኮሪያ አለ፣
ቻይና እና ራሽያ ያግዟቸዋል። ከዛ በኋላ ኮሪያን አሁን የተከፈለችው ሳውዝ እና ኖርዝ ላይ ሁለቱም ጦሮች ሲደርሱ አሸናፊ ሲቆር እዚህ ጋር እናቁምና ፓራሌል እና የሚባል አግሪመንት አለ። ኖርዝ ኮሪያ እና ሳውዝ ኮሪያ ሆነ። ህብረ ብሔሩ ጦር የያዘው በአሜሪካ መራሹ ሳውዝ ኮሪያ ሆነ። በዛኛው በኩል በነ ኪሚል ሱንግ እና በራሻ እና በቻይና የሚታገዘው ደግሞ ኖርዝ ኮሪያ ሆኖ ቀረ። ኮሪያ ለሁለት የተከፈለችበት ጦርነት ማለት ነው፣ ሌላ ነገር አይደለም። ኢትዮጵያኖች ኮሪያ ባሳዩት የውጊያ ብቃት በዩናይትድ ኔሽንስ ስለተመሰከረላቸው የዛን ጊዜ የውጭ ሀገር ጦር ህብረ ብሔር ጦር መቶ ሰላም ከሚያስከብር ኢትዮጵያኖች ሰላም ማስከበር ይችላሉ ተብሎ የኢትዮጵያ ጦር ሰራዊት ሄዶ ነው ኮንጎ ሰላም አስከባሪ ለመጀመሪያ ጊዜ እዛ የተሳተፈው። የዛን ጊዜ ሰላም አስከባሪ ጦር ዋና አዛዥ የነበሩት ኮርኔል ከበደ ገብሬ ይባላሉ። በ60 ሚኒስትሮቹ ሲረሸሉ እንግዲህ ኤታማጆር የነበሩት ናቸው። በኋላ ጀነራል የሆኑት ከኮንጎ ሚሽን በኋላ ነው። በዩናይትድ ኔሽንም ኮንዶኮሬት ተደርገዋል። እና የዛን ጊዜ ኮንጎ ላይ በነበረው ሲቪል ወር ላይ የፓትሪስ ሉቡምባ ፓርቲ አለ። የመጀመሪያው የኮንጎ ከነጻነት በኋላ ጠቅላይ ሚኒስቴር ቤልጅየም ውስጥ ሲወጡ የመጀመሪያው ጠቅላይ ሚኒስቴር የሚባሉ ፓትሪስ ሉቡምባ ናቸው። በዛ በኩል የካታንጋው ደግሞ የሚመለው ቾምብ የሚባሉ አሉ። አይትሽ ነው ኢትዮጵያ ውስጥ ቾምብ የሚባለው የመጣው ከኮንጎ ነው። የኮንጎ ዘማቾች ያመጡት ስም ነው። እና ቾምብ አለ ኮንጎ ጫማ ራሱ የመጣው ከዛ እኮ ነው። አሁን ኢትዮጵያ ውስጥ ኮንጎ ጫማ የሚባለው የኮሪያ ሻሽ እንደሚባለው የኮንጎ ጫማ የመጣው ከኮንጎ ዘማቾች ሄደው ካመጡት እቃዎች አንዱ ጫማው የኮንጎ ጫማ ስለሆነ እስካሁን ድረስ ኮንጎ ጫማ ይባላል። እና ስቴዲየም ውስጥም ካታንጋ የሚባልበት ምክንያት እኮ አለው። እዛ ኮንጎስ የካታንጋ ክፍለ ሀገር ቾምቤ ናቸው አዛዡ። ገነጠላለው ኃይለኛ ንቅናቄ የነበራቸው ናቸው። ሌላው አንደኛው ፓርቲ ደግሞ የሙቡቱ ነው። አሁን እነኚህ ሶስቱ እንትን ሲሉ ፓትሪስ ሉቡምባ ሶሻሊስታዊ አመለካከት ነበራቸው ርዕዮተ ዓለም። የዛን ጊዜ የኩባ አብዮቱ እንዳፈነዳይ ስለሆነ አውቶማቲካሊ ኮንጎ ይገባሉ። ከእሳቸው ጋር የገቡት እንግዲህ ቪክቶር የሚባሉ ጥቁሩ ከቼጉቬራ ጋር ሆነው ነው መጥተው በኮንጎ በረሃ ውስጥ ከነ ፓትሪስ ሉቡምባ ጋር ሆነው ሲቪል ዋሩ ላይ ይሳተፉ የነበሩት። ሰላም አስከባሪ ኃይል እንግዲህ የኢትዮጵያ ጦር ነው፣ የሌሎችም ሀገሮች አሉ። ከዛ በኋላ ብዙ ስብሰባዎች ይካሄዳሉ፣ ድርድሮች፣ ስምምነቶች አሉ። አንዳንዴ ተስፋ አስቆራጭ ስምምነቶች አሉ። ይህንን በመሀል የሚመሩት ጀነራል ከበደ ገብሬ ናቸው። መጨረሻ ላይ ምርጫ ይደረግና ፓትሪስ ሉቡምባ ያሸንፋሉ። ፓትሪስ ሉቡምባ ካሸነፉ በኋላ ስልጣኑን ፓትሪስ ሉቡምባ ይዛሉ። በዓለ ሹመታቸው ላይ የቤልጅየሙ ንጉሥ ይመጡና እዛ ላይ ልክ ለኮንጎ ያለምንም ትግል ነጻነታቸውን እንደሰጧቸው አድርገው ሲያበስሩ ፓትሪስ ሉቡምባ ተናደው የዛን ጊዜ ያው በትግላቸው እንዳገኙ ስለተናገሩ ነው ጥርስ ተነክሎባቸው ምዕራባውያኖች ወረዋቸው መጨረሻ ላይ ጉድ የሆኑት። እና ታሪካችን የሚጀምረው እዛ ላይ ነው። የኩባ አፍሪካ ላይ የነጻነት ንቅናቄ ለመርዳት የጀመረችው በፓትሪስ ሉቡምባ ጊዜ፣ ከዛ በኋላ ደግሞ በ1975 አንጎላ ነጻነቷን ስታገኝ የአጎስቲኖ ኔቶን ኤምፒኤልኤን ለመርዳት ነው። እና የዛን ጊዜ ፓወሩ በጣም ከባድ ስለነበር ሳውዝ አፍሪካ ቅርብ ስለነበር አንጎላን በአንዴ ጠቅለው ሊይዟት ሲሉ ለመጀመሪያ ጊዜ 36,000 የኩባ አርሚዎች ናቸው አንጎላ የገቡት። እንግዲህ አፍሪካ ላይ ኩባ ያሳተፈችው በአንጎላ ጦርነትና በኢትዮጵያ 420,000 ጦር ነው። አሁን ሰው 420,000 ጦር እንዴት አንቀሳቀሱ ይላል። ግን ከ1975 እስከ 1987 የተመላለሰው በሚሽን የኩባ አርሚ 420,000 ነው። የዛን ጊዜ 36,000 ጦር እዛ አስገባችና ኤምፒኤልኤን በመደገፍ ሆልደር ሮቤርቶ ወዲያው ሸሽተው ወደ ዛየርን ሄዱት። ከዛ በኋላ ጦርነቱ እስከ ረጅም ጊዜ ከዩኒታ ጋር ሆነ። ግን ኤምፒኤልኤ እንትን አለ። ከዛ በኋላ አጎስቲኖ ኔቶ ታመሙና ሞቱ። ኤድዋርዶ ዶ ሳንቶስ ስልጣናቸውን ያዙ። ከዛ በኋላ 1987 ላይ ከሳውዝ አፍሪካ ከናሚቢያ ትነሳና ኩዊቶ ካናቫሌ የሚባለውን ትልቁን ግዛት የአንጎላን ወራ 300 ኪሎ ሜትር ትገባለች። አሁን ያኔ ነው እንግዲህ ከፍተኛው ጦር ነው የተካሄደው። ያ የኩዊቶ ካናቫሌ ጦርነት በቃ ኢምፔሪያሊዝሞች እንዴት እንደሚሸነፉ ያሳየ ጦርነት እና የዛን ጊዜ ኩባ ትላልቅ የታወቁ ጀራሎች ይሳተፉበት። ከዛ ተመርጠው ነው እንደውም እዛ ላይ ብቃት ያሰኛቸው ኦጋዴን ጦርነት ላይ የመጡት እነ ጀራል ኦቾዋ ሳንቼዝ፣ እነ ጀራል ሊዮፖልዶ ሲንትራፍሪያስ የሚባሉት አንጎላ ላይ በሰሩት ጀብዱ ነው ወደ ኢትዮጵያ የመጡት። 36,000 ጦሩን ይዘው ሄዱ። ሆርሄ ሪስኬት የፖለቲካውን እንትን ይመሩታል። አሁን ሆርሄ ሪስኬት እንግዲህ ምንድን ነው የሚያደርጉት? ያ ሁሉ ጦር በሚዋጋበት ጊዜ ውጊያ ላይ አንዳንድ እንትን ያጋጥማል። የኩባ ምርኮኞችም ነበሩ ሳውዝ አፍሪካ የተማሩ እና ውጊያው ቀጠለና መጨረሻ ላይ በአንጎላ ጦር እና በኩባ ጣምራ ጦር አሸናፊነት ይደመደማል። አሁን የዛን ጊዜ የኩባና የአንጎላ ጦር ናሚቢያ ድንበር ላይ ደረሰ። ናሚቢያ ድንበር ላይ ሲደርስ የኩባው የጦር ዋና አዛዥ ለዋናው ኮማንድ ፖስት የዛን ጊዜ የነበረው ሀቫና ነው። ፊደል ካስትሮ ነበር ጦርነቱ የሚመሩት። የኩባው ኤታ ማጆር ሹም ሜጀር ጀነራል ኡሊሴስ ሮሳሌስ ዴል ቶሮ ይባላሉ። ኤታ ማጆር ሁለቱ ነበር ሲመሩት የነበሩት። ፊልድ ላይ ደግሞ እነ ጀነራሎቿና ሲንትራፍሪያስ የሚባሉ አሉ። ቦርደር ላይ ደረስን እንዴት ነው ብሎ ይጠይቋቸዋል። ከዛ በኋላ ጦርነቱ እንግዲህ የሲስተም ስለነበረ ሳውዝ አፍሪካን እስከ ሳውዝ አፍሪካ ድረስ አሉ። እንግዲህ ካርታውን ካየሽው አንጎላ አለች። ከአንጎላ ቀጥላ ታች ያለችው ናሚቢያ ነች፣ ግን በሳውዝ አፍሪካ ነው የምትገዛው። ከናሚቢያ ቀጥሎ ሳውዝ አፍሪካ ነው ያለው። ናሚቢያና አንጎላ ቦርደር ላይ የኩባና የአንጎላ ጦር ሲደርስ ትእዛዝ ሲጠይቁ ለዋናው ኮማንዲንግ ኦፊሰር
ሳውዝ አፍሪካን እስከ ሳውዝ አፍሪካ ድረሳሉ። ከዛ በኋላ የጻካሉጣች አዎ ገቡ። የኩባ ጦርና የአንጎላ ናሚቢያ ገባ። የዛን ጊዜ የናሚቢያው ሽምት ተዋጊ የነበሩት ሳሙኤል ጆማ ናቸው። ሳሙኤል ጆማ ስዋፖ የሚባል ድርጅት ይዘው ትግላቸውን ጃንግል ውስጥ ያካሄዱ ነው ያሉት። የኩባ ጦር ገባ ሳውዝ አፍሪካን እስከ ሳውዝ አፍሪካ ድረሳሉ። ለመጀመሪያ ጊዜ ሳውዝ አፍሪካ የዛን ጊዜ ከአፍሪካ እብሪተኛና አፓርታይድ ያለው ሀገር የነበረው ጠረጴዛ ላይ እንደራደር ያለ ሁሌ ታቀያለሽ እንደራደር የሚለው የተሸነፈ ጦር ነው። እንደራደር ያለው የዛን ጊዜ ሳውዝ አፍሪካ በተአምር እኮ ለአፍሪካውያኖች ምንም ፊት የማይሰጠው የነበረው የፒተር ቦታ መንግስት እንደራደር አሉ። ሆሬ ዲስኬት ናቸው ዋናው ተደራዳሪ። እሺ ምንድነው አሉ። የኩባ ጦር ከአንጎላ ይውጣሉ። እሺ እንወጣለን ግን የሳውዝ አፍሪካ ጦር ከናሚቢያ ሲወጣ ነው የምንወጣው አሏቸው። አስቢ አሁን እኮ ጦርነቱ አንጎላ ላይ አልቋል። ሆሬ ዲስኬት ናቸው ያሏቸው። ከዛ በኋላ ዩናይትድ ኔሽን ገባበት። ዩናይትድ ኔሽን የዛን ሴኩሪቲ ካውንስል የላቲን አሜሪካው የፔሩ ተወላጅ ሃቤር ፔሬስ ደ ኮያር ነበሩ። ያቃሉ ላቲን አሜሪካ ላይ ምን ያህል ትግል እንዳለም ሳቸው ማዩና ኦኬ ዩናይትድ ኔሽን ወደረድሩ የሚካሄደው ተባለ። ከዛ ፊት ግብጽ ገባችበት። ወደ 4-5 ግብጽ ካይሮ ስብሰባ ተደረገ። መጨረሻ ላይ ዩናይትድ ኔሽን ላይ ሃቤር ፔሬስ ባኮ ያሉበት ተደረገ። የኩባ አቋም አንድ ነው፣ እንወጣለን አሉ። እውነታችሁ ነው ከአንጎላ እንወጣለን። በሙሉ ተቆጥሮ ጦራችን ይወጣል። የምንወጣው ግን የሳውዝ አፍሪካ ጦር ከናሚቢያ ሲወጣ ነው። የዛን ጊዜ ምንም አማራጭ አገራቸው አይደለም። እሺ ያሉ ተፈራረሙ። የኩባ ጦር እየተቆጠረ ከአንጎላ ኤርፖርት ጀነራሉ እዛ ቁጭ ብሎ የዩናይትድ ኔሽን አደራዳሪ ጀነራል አሉ፣ የብራዚል ጀነራል ናቸው። እሳቸው ቁጭ ብሎ ይቆጥራሉ። አውሮፕላን ላይ ኩባዎች እየተቆጠሩ ይወጣሉ። ኩባዎች ወደ አገራቸው ሲመለሱ የሳውዝ አፍሪካ ጦር ደግሞ በወታደራዊ መኪና እየተጫነ ከናሚቢያ ወደ አገራቸው ተመለሱ። የዛን ጊዜ የናሚቢያው መሪ ሳሙኤል ጆማ ጦራቸውን ይዘው ከበረሃው ወደ ከተማ ሎንግ ሊቭ ኩባ ሪቮሉሽን፣ ሎንግ ሊቭ ፊደል ካስትሮ እያሉ ነው ሳይዋጉ ከተማ የገቡ እና ኩባ ለአፍሪካ ያደረገችው እንግዲህ በአንጎላ ተጀመረ። የኮንጎን አይተናል። የኮንጎ ቶፒክ ስላልሆነ እንጂ ከኢትዮጵያ ጋርና ከኩባ የዛን ጊዜ የነበረ ከቼጉቬራ ጋር የጀነራል ከበደ ገብሬና ቼጉቬራ በጣም አይስማሙም ነበረ። ተገናኝተዋል? አዎ ተገናኝ፣ አይዋደዱም። አዎ ምክንያቱም ጀነራል ከበደ ገብሬ አስቢያቸው የጃንሆ ጀነራል ናቸው። የዛን ጊዜ ሮያል ኪንግደም ነው ኢትዮጵያ ውስጥ ያለው። እነ ቼጉቬራ ደግሞ ሶሻሊስት ያለ አመለካከት ነው ያላቸው። ቼጉቬራ የመጡት ከፓትሪስ ሉሙምባ ጋር ሆነው፣ ጀነራል ከበደ ገብሬ ፓትሪስ ሉሙምባን አይወዱትም። ምክንያቱም አመለካከቱ አይመቻቸው። ኩባ እንደገባን የኮንጎ ተማሪዎች እኛን አይወዱንም ነበር። እውነት አይወዱንም። አሁን እኛ ኮንጎ የእኛ ዘማች ሄደው ምን አደረገ? ኦኬ ሰላም አስከብሯል። ግን የነበረው የፖለቲካ ዲስከሽን ላይ ኢትዮጵያ ያዘችው ፖዚሽን የት ነበር ብለሽ ጠይቂ፣ አፍሪካኖች አኩርፈውናል። ይህን እኛ ና የርዕዮተ ዓለም ጉዳይ ነው፣ የርዕዮተ ዓለም ጉዳይ ነው። አሁን ይህንን ያወቅነው በኋላ እዛ ከሄድም በኋላ የሆነ ጸብ ተነሳና ኮንጎዎች ሁሉ ኢትዮጵያኖችን ሲያገኙ ችግር ይፈጠራል። የኮንጎ ትምህርት ቤት አለ። እኛ ኩባ ውስጥ ወደ 60,000 ተማሪዎች ተምረናል። የአፍሪካ ሁላችንም በዚህ በነጻነት ንቅናቄና በተደረጉት ውጊያዎች አባቶቻችን የሞቱ ስለሄድን የአንጎላ ልጆች አሉ፣ የሞዛምቢክ አሉ፣ የኮንጎ አሉ፣ የጋና እኛ አለን፣ የየመኖች አሉ። እና እኛ ሄደን እንማራለን። እንግዲህ ያለፈውን ታሪክ አናውቅም። ወንድማማችነት መንፈስ አዎ አለን። እናንተም ደግሞ ከሶሻሊስት ኢትዮጵያ ሄዳችሁ ሄድ ነው። ለካ የእኛ አባቶች ኮንጎ ሲዘምቱ የነበረው በኢምፐሪያሊስቱ ጎራ ሆነው ነው። አሁን ኮንጎዎቹ እኛን እንደሚጠሉን አናውቅም። ኮንጎ ዘማች ይላለን ይላፍ በቃ አለቀ። ከዛ በኋላ የእኛ ትምህርት ቤት እና የኮንጎ ትምህርት ቤት ይቀራረባል። አልሄሪያ የምትባል ከተማ አለች። በመካከል ወደ አልሄሪያ ለመሄድ ስንዳል መንገድ ላይ የኮንጎ ትምህርት ቤት አለ። በዛ ትምህርት ቤት ኢትዮጵያዊ ለማለፍ በጣም እንቸገር ነበር። ምንድን ነው በኋላ አንድ ጊዜ ሁለት የኛ ልጆች ተበደቧቸው ትዝ ይለኛል። ዘውዱና ወንድ አፍራሽ የሚባሉ ነው። ዘውዱ ነፍሱን ይማረውና አርፏል። ወንድ አፍራሽ ግን አሁን ጎንደር ነው ያለው መሰለኝ። እና ተደበደቡ። ወዲያ ደግሞ የካራማራ ትምህርት ቤት አለ። ካራ ትምህርት ቤት ተማሪዎች ደግሞ ማለት በቃ ደንበኛ ደጀን ናቸው። የእኛ ደግሞ ሀይ ስኩል ስለነበረ ትንሽ የተረጋጋ ነው። እና ይሄ ትምህርት ቤት ምንድን ነው ሁሌኛን የሚያስቸግረን ተብሎ ወረራ ተካሄደ። ወረራ ተካሄደ። አዎ ወረር ነው በቃ። የካራማራና የመንግስት ተማሪዎች አበዙት ብለን ሄደን በቃ ኃይለኛ ጦርነት ተካሄደ። በኋላ የኩባ ሰላም አስከባ ይህን ትንኝ አድባ በታኝ መጣ። በጣም ከፍተኛ ጦርነት ነው የነበረው። የተማሪዎች ጦርነት በህይወቴ እንደዛ እና ከኋላ የመኖች ደግሞ ሁሌ የመኖች ደግሞ ሁሌ የኢትዮጵያ አጋር ስለሆኑ ሀበሽ እያሉ እኛ ስንነካ ይገባሉ። ከኋላችን የመኖች እንዳሉ ይታወቃል። ብዙ ጉዳት ደረሰ። ከዛ በእውነት በጣም ዘግናኝ ነበር። የዛን ጊዜ ተማሪም ልጆች ስለነበር ከኮንጎ ተማሪዎች ጋር ተደባደብን እና ስብሰባ ተደረገ። የዛን ጊዜ ዋና የኢትዮጵያው ሚሽን አዛዥ ኮርኔል አሰፋ በርሄ ነበሩ። ተሰበሰበ ከኩባ ፓርቲዎች ጋር ስብሰባ ላይ ነው የሰማ ነው። ምንድን ነው የሚያደባድባችሁ? ሁለታችሁ ተማሪዎች ሰው አገር መታችሁ ልት ምንድን ነው የሚያጣይ? ምን ሁሌ እኛ ተማሪ በነኝ ትሬት ማለፍ አልቻለም? ምንድን ነው ችግራቸው? አብዝተውት ነው አለኛ። እኛ እውነታችን ነው። ከዛላ ኮንጎዎቹ ተናገሩ። ኮንጎዎቹ የተናገሩ አይ እኛ ሰምተናለኝ የወታደር ልጆች እንደሆኑ ደግሞ ያኔ ኮንጎ ነጻነቷን ስታገኝ በፓትሪስ ሉሙምባ ጊዜ አባቶቻቸው ሄደው ነጻነታችንን ያጨናገፉ ልጆች ናቸው ብለን ሰምተናል አይሉ። አስብ እንግዲህ በጣም አሁን ይህንን የኩባ ልጅም ተማሪዎች የምጠየቀ ሁሉም አያውቁም። የዛን ጊዜ ነበር ነው እናስታውሳለን። ይህን ማወራልሽ 71 72 አካባቢ ነው እና አንኛ
አው ኳን ኮንጎ ኮሪያም ዘምተናል አላልናቸው ለካ ታሪኩ በኋላ ነው ታሪኩን የማጥናት ጀመርኩት አስሚ እነኛ ልጆች የታጋይ ልጆች ናቸው የፓትሪስ ሉምባ ጋር አብሮ ሲታገሉ የነበሩ የሞቱት ልጆች ናቸው እኛ ደግሞ በኦጋዴኑ ጦርነት የሞቱ ልጆች ነን እኛ ግን የዛን ጊዜ ከነሱ ጋር እንትን ስንል የፓትሪስ ሉምባን እንትን ለካ የኮንጎ ዘማኝ ነው እንዴ አልና ታሪኩን አጠናን ገረመኝ ከዛ በኋላ ወደ ኮሪያም ሄድን ወደ ኮሪያም ስንሄድ the same thing ነው ኖርዝ ኮሪያ አንድ የነበረችው ኮሪያ ሁለት እንድትሆን ኢትዮጵያ አስተዋጽኦ አድርጋለች ታስተውሽ እንደሆነ አሁን ይመስልሻል አሁን የኮሪያ ዘማይ ጥሩ ዘምተናል ህብረ ብሔሩ ዩናይትድ ኔሽንስ ስለዘመተ ነው በኖርዝ ኮሪያ በኩል ግን ስታዩ ይሄ ትክክለኛ ጦርነት አልነበረም ኢትዮጵያ አሁን ለሁለት ስትከፈል ማን ደስ ይለዋል እስቲ አስቢ ምርጫ 97 ላይ ኢህአዴግና ቅንጅት ከፍተኛ ፎክክር ነበር ቅንጅት ከፍተኛ ድምጽ አግኝቶ ደቡቡን አካባቢ የመራ የቅንጅቱ መሪ አይ በቃ እኔ ስላሸነፍኩኝ ደቡብ የኔ ነው ብሎ ከዛ በኋላ ህብረ ብሔሩ ጦር አሳትፎ ኢትዮጵያ ደቡብ ኢትዮጵያ ብትባልና ኖርዝ ኢትዮጵያ ብትባል የተሳተፉትን ትወርጃቸዋለሽ ኮሪያ ፊልም ታደርገው እንደዛ ነው ኮሪያ አንድ ነበረች ሁለት አይደለችም እና ይሄንንም ያወቁት በዛ የተነሳ ነው እና ግራ ገባኝ ይሄ ምን ኤቪደንት አለ መሰለሽ በአንድ ጊዜ የቀድሞው ፕሬዝዳንት መንግስቱ ኃይለ ማርያም ላይ መፈንቅለ መንግስት ይደረግላቸው ከዛ በኋላ አዳዲስ ሚኒስትሮች ምን ተሾሙና የኮሪያ አምባሳደር አዲስ ተሾሙ ይሄዳሉ አንድ ጀነራል ከኖርዝ ኮሪያ ውጭ ጉዳይ ሚኒስትር ጻፈው ደብዳቤ ይሄ ጀነራል አገራችን ቢገባ ቀጥታ የጦር ወንጀለኛ ሰውን እናስራዋለን ያሏቸው ለምን ሲባሉ ለካይ ኮሪያ ዘማች ናቸው ኮሎኔል መንግስቱ አላወቁ ጀነራሉስ ማቸውን አቃቸዋለሁ ነው ያንግርሽ ምን ጃው ከዛ በኋላ ቀሩና ሌላ አምባሳደር ተላከ አስቢ ጠቅላላ ኮሪያ የዘመተ ሊስት የኖርዝ ኮሪያ ሊስት ላይ አለ አስቢ እኛ ለሁለት የከፈሉን ተባብረዋል ይላል ሳውዝ ኮሪያ ደግሞ ስትሄጂ ለኢትዮጵያኖች ሐውልት ተሰርቷል አስቢ እንግዲህ ቻለ ምን እንደሆነች በጣም በጣም አሁን እኛ ይሄን አናቅ እውነተኛው ታሪክ ግን ቀስ ብሎ ይወጣል ለምን ሚዲያው ጠቅላላም ያወራልሽ ስለ ኖርዝ ኮሪያ በቃ ደሃ እንደሆኑ ጨቋኝ እንደሆኑ ህዝቡ እንደሚሰቃይ አንድም ቀስ ለኖርዝ ኮሪያ ጥሩ ሰምተን አናቅ ለምን እንደው ያ ሁሉ ህዝብ ኪሚልሱን ግን ይወደደው ኪሚልሱን ግን አይደለም ሶስተኛውን ጄነሬሽን ይወዱታል እኮ ምክንያቱም የዛን ጊዜ ኮሪያ ከሁለተኛ ዓለም ጦርነት በኋላ 21 ሀገሮች የተባበረው ነው ለሁለት የከፈሏት ገባሽ እዛ ላይ ኢትዮጵያ ተሳትፋለች እኛ ለምን እንደተሳተፈን ያይለ ስላሴን ችግር ሁላችንም እና አለ ጄኔቭ ላይ የተናገሩት ንግግር አለ ዛሬ ብቻችንን ነን ዛሬ ኢትዮጵያ ታለክሳለች ነገ ያለ መዝብ ያለክሳል ዛሬ በኢትዮጵያ ይደረሰው ነገ በእናንተም ይደርሳል ብለዋቸው ደረሰ ሁለተኛ ዓለም ጦርነት አይደለ ከዛ በኋላ ኢትዮጵያ ከዓለም ተባብርት መንግስታት ጋር ስለምትተባበር ነው ሄደችው ምንም ጥፋት የለባቸው ትክክል ነው እና እኛም سنወረር እንዲተባበሩን ነው የዛን ጊዜ ያደረገችው ግን በዛ በኩል ያለው ጥፋት እስካሁን ድረስ ያቆሰላላለቀ ሁለት ወንደማበች የተከፋፈሉበት ሰሜንና ደቡብ ኮሪያ ተባለች አንድ ኮሪያ የነበረችው ያ ነው የዓለም አቀፉ የኃይል አሰላለፍ ትናንሽ ሀገሮችን ጉልበት የሌላቸውን ሀገሮችን እንዴት አርጎ እንደሚያጎሳቁል ግረመገዳችንን እያየነው ነው እና አሁን ኩባ አፍሪካ ላይ ይሄንን በመታረግበት ጊዜ በቃ ተገደለ ፓትሪስ ሉምባ ኮንጎ ላይ አሁን ኩባዎቹ አቅም ኖሯቸው የዛን ጊዜ ቢደርሱ ኖሮ ደስ ይላቸው ነበር ከዛ በኋላ ግን አፍሪካ ላይ የአፍሪካም ደም ስላለባቸው እንደዚህ አይነት ፕሮብሌም ሲኖር ዘለው ነበር የሚገቡት አንጎላ የተረፈችው ለዛ ፖሊሲያቸውን ቀየሩት አው ኮንጎ አመለጠቻቸው እስቲ ኮንጎ ነው አሁን ማወራልሽ ኮሪያና ኮንጎ ኖርዝ ኮሪያ ወይንም ሳውዝ ኮሪያ እና ኮንጎ የዛን ጊዜ እኩል ደረጃ ላይ ነበሩ አሁን ሳውዝ ኮሪያ የት ነው ያለችው ኮንጎ የት ነው ያለችው ኮንጎ ስካውን ድረስ የተበጣበጠች ነው ለምን ሁሉም ራባያን ሀገሮች ተቀራምተው ሰላም እንዳታገኝ ከዓለም ሀብታው ሀገር እኮ ነች ስለዚህ ስለሚቀራመቷት ያለችበትን ቦታይ አንጎላም እንደዛ ነበር የምትሆነው ስለዚህ ኩባዎች ከኮንጎ በኋላ በቃ ትምርት ነው ወሰዱት አመለጣቸው ፓትሪስ ሉምባ ያዙት ገደሉት ለሊቱን በሙሉ ተጨቃጨቀን ይላል በጣም ያሳዝናል ለሊቱን በሙሉ በቃ በፊደል ካስትሮ ወሰኑ በሙሉ ይግባሉ ኮማንድ ፖስቱ ሀቫና ነው ከዛ በኋላ ውጊያው ተቀጠለ እና ያ ከባዱ ውጊያ ተካሄደ ስፔሻሊ ኩይቶ ካናባሊላ እና ሆሬሪስኬት ከፍተኛ ሮል የተጫወቱት ናቸው መጨረሻ ላይ ጦርነት ካለቀ በኋላ ጦሩ ሲመላለስ ምርኮኛ ሙሉ ይቀራል እንግዲህ አስቢ ሳውዝ አፍሪካም የማረከቻቸው የኩባ ወታደሮች አሉ እንደገና በሶማሊያ ጦርነት ፊልሙ ላይ አሉ ካርሎስ አልቤርቶ ፊልሙ ላይ ተሻቸው ይያለቀሱ እሳቸው መልካቸው ራሱ ቸጉቤራን ነው የሚመስለው ፊልሙ ላይ ተሽቆ ሆነ ልክ ነው አዎ ቸጉቤራን ቁጭ ነው የሚመስሉት እና የጦር ጉዳተኛና ሙርከኛ ሆነሽ በጣንም ያሳዝነው መቼ እንደምትወጪ አታቂም እነሱ ግን አንድ ናቸው ኩባዎች ከጫፍ እስከ ጫፍ የብሔር ልዩነት የለ የፓርቲ ልዩነት የለ ሁሉም አንድ ስለሆኑ በመንግስታቸው ይተማመናሉ ጥለው አይጥሉንም አንድ ቀን ያወጡናል ይላሉ ምክንያቱም የኩባ ጦር እየተቆጠረ ከሉዋንዳ ኤርፖርት እየወጣ ነው ያለው የሳውዝ አፍሪካ ጦርም እየወጣ ነው ያለው መጨረሻ ላይ ደረሱላቸው ኦኬ ጥለው እነኛም የተማረኩ አሉ ተለዋወጡ ሶስቱን ሆሬሪስኬት ሄደው እኮ ነው የተቀበሏቸው
ሄደው አውሮፕላን ላይ ወደ ኩባ ሲመጡ ሚኒስትሩ ከመርኮኞቹ ጋር ነው የመጡት። አሰቢና በጣም ከባድ እንትን ነበር። ልክ የኛ መርኮኛ ኢትዮጵያ ሶማሊ ጦርነት ካለቀ በኋላ 11 አመት የነበሩት መርኮኞች በቀይ መስቀል ተፈተው ሲመጡ አንድ ኩባዊ ነበር ቢያቢሴንስ የሚባል አሁን ኮሮኔል ነው አሁን ሜቢ ብርጋዴር ጀነራል ሳይያረጉት አይቀሩም መሰለኝ። ለ40ኛው አመት በዓላችን ያን ያንቺ ኢንተርቪው ያደረግሽልን ጊዜ ላደረግነው ዝግጅት ጋብዘነው መጥቶ ነበር 11 አመት። አዎ ቢያቢሴንስ ይባላል እና ሶማሊ ሰርቬት ውስጥ ይያል አማርኛ ይችላል ሶማሊኛ ይችላል በቃ እንግሊዝኛ ይችላል ወጣ እዛው እና በጣም ይገርምሻል መጻፍም ጽፎ ሬቶ ዴላ ሶሊዳድ የሚል መጻፍ ጽፎ መጻፉን እዚህ እኛ ጋር የኛ ናሽናል ሙዚየም የያቤት አደባባይ ጋር ያለው አይደለ እዛን የተመረቀው መጻፉንም ከሰርቬቴ ብሎ በቃ በሶማሊ 11 አመት ሰርቬት ታስሮ እኔ ጄል ናምበር 2 ነበርኩ ይላል። ጄል ናምበር 1 ጀራል ለገሰ ተፈራ ነው። ጄል ናምበር 3 ደግሞ ሻምበል ቁምቢ አዋስ ናቸው። የሻምበል ቁምቢ አዋስ ልጅ ከኛ ጋር ተመረው አልተንሳይ ቁምቢ አፈራ ቁምቢ ይባሉ እና ሁሉን ነው የተረከልን። ይሄም ሰውዬ እንግዲህ የኩባን መንግስት ነው መነግርሽ ምርኮኞቹን ሆሬ ሪስኬት አስፈትተው ሀቫና ሲገቡ አውሮፕላን ነው አይደለም ይሄ ቢያቪሴንሲዮ ከኢትዮጵያ ተፈቶ መጀመሪያ እዚህ አዲስ አበባ ብሔራዊ ቤተ መንግስት ጸጉሩን ሲስተካከል ዩኒፎርሙን የኩባውን ሲለሱና ፊልሙ ያሳያል። እናቱ መጥተው ተቀብለውታል እዚህ ኩባ ኤርፖርት ናሽናል ዴይ ተብሎ ሰልፈኛ በሙሉ ወጥቶ ትምህርት ተዘግቶ ከኤርፖርት ከቤተ መንግስት ቆመን ነው የተቀበልነው። ፊደል ካስትሮን የተቀበሉት ኤርፖርት አስቢ ለዜጋቸው ያላቸው ክብር ህዝቡም ይተማመናል። ምክንያቱም አንድ ናቸው በሙሉ አንድ ናቸው። አሁን ኩባ ውስጥ የከለር ልዩነት የለ የብሔር ልዩነት የለ በየሻለው ቀደም ነጮቹ 64% ናቸው ጥቁሮቹ 9% ናቸው ሜስቲሶ የሚባሉት ደግሞ ክልሶቹ ወደ 23% ናቸው በየሻለው አንድ ናቸው እንጂ የቻይና ዘር አለ የአውሮፓ ዘር አለ የአፍሪካ ዘር አለ የስፔን ዘር አለ ሁሉም አለ እና ያ ህዝብ አንድ ስለሆነ አንድ በመቶኝበት ግዜ ጠንካራ ተወኛለሽ። እዛ ሙንጋ ላይ የኩባ ጥንካሬያቸው ለዛ ነው። ካንጎላ በኋላ የት ነው ጦርነቱን ያሳዩት ኢትዮጵያ ውስጥ ነው። እና ኩባ ኢን አፍሪካ ኩባ ለአፍሪካ ብዙ አበርክታለች። 420 ሺህ ጦር ሰራዊትና ዶክተር ቴክኒሺያን ለአንጎላ ለሞዛምቢክ ለኢትዮጵያ እና ለሌሎች ሀገሮች ከፍተኛ አስተዋጽኦ አድርጋ የዛሬ 40 አመት እንግዲህ ይሄን ሁሉ ታሪክ ኩባዊ ሰርተው ዛሬኛን አብክተው እናንተ ምስክርነቱን ታዩታላችሁ። ይሄ ነው አው በጣም እንግዲህ ከ420 ወታደር መካከል የሞተባቸው ወደ 4000 420 ይሆናል ወደዛ ካይ ነው ይላሉ። ኢትዮጵያ ውስጥ የሞቱት 163 ናቸው። ትንሽ ነው የሞቱት ምክንያቱም ያው የኛ ጦር ነው ፊልፊት ያለው 163 የሞቱት የኛ ጦር ካለቀ በኋላ ነው። አንጎላም ላይ እንደዛ አንጎላ ላይ ግን ትንሽ ለየት የሚለው ኩባዎች በጣም ተጋፍተዋል። ቀላል አይደለም ለአፍሪካ ነጻነት ህይወታቸውን የሰጡት እና ከዛ ጊዜ ጀምሮ እንግዲህ ኒውዮርክ ውስጥ ነው መጨረሻው ድርድር ተደርጎ ኩባ አሸንፋ ናሚቢያ ነጻ እንድትወጣ ያደረጉት እና ፊልሙ አይተሽ እንደሆነ ሁሌ ሳሙኤል ጆማ a country you liberated ይላሉ ፊደል ካስትሮ። ፊደል ናቸው ነበር በድርድር እኮ ነው ናሚቢያ ሾልካ በአሸንጂ ሳውዝ አፍሪካን መቼም አታሸንፋቸውም ነበርና ከዛ በኋላ ዩናይትድ ኔሽን ላይ ተደረጉ በቃ ትላልቅ ስብሰባዎች እና ኢቨንቶች ያ ነው የመሩት ወር ሄሪስኬት ናቸው። እኚህ ሰው በጣም የታወቁ በጣም የአፍሪካ ፖሊሲ ዋናው ሚኒስቴር የነበሩ ናቸው። ያንጎላው ብቻ ለእንጂ የኢትዮጵያውም ላይ ዋናው የፖለቲካው ዋናው ተደራዳሪ እና እንትንሳቸው ናቸው። ብዙ ነገር የሰሩ የኩባ ትልቅ ባለውለታ ሚኒስቴር ናቸው። የተከበራችሁ አድማጮቻችን ጣቢያው ሸገር 102.1 ዝግጅቱ የቀዳሚ ጨዋታ ነው። በአፍሪካ ኩባን ያደረጉትን አስተዋጽኦ ምክንያት በማድረግ የተዘጋጀው ዝግጅት የመጀመሪያው ሳምንት እዚህ ላይ ያበቃል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ ማቀብን ስላየሁት አንደኛ እርስ በራሳችን መግባባት መቻል አለብን። በአገሪቱ አለውና ላይ የመጣ ህል ቀላል ነገር አይደለም። ትልቅ ፈተና ነው ለኢትዮጵያ ያጋጠማትና በጣም ልብ የሚያሳምም ነው። እና ለዛ ደግሞ መድኃኒቱ አንድ ላይ መምጣት ያስፈልጋል። ብዙ ማንም ቤተሰብ ውስጥ ልዩነት ሊኖር ይችላል። አንዳንድ የሚያፈነግጡ ለጠላት መጠቀሚያ ሆኖ አሉና ግን ወጣቱም ሁሉም ሰው አስበን ሀገር ከሌለ መኖር አይቻልም ለማንም። ከአሜሪካን ጋር ማንም ጸብ አልፈለገም ነበር። ኩባም እነ ፊደል ካስትሮ 59 ላይ ሲገቡ ከአሜሪካን ጋር መጣላት አልፈለጉም። ኩባ ሶሻሊዝም ያወጀችው እኮ መቼ ነው? ከማቀቡ በኋላ 63 ላይ እኮ ነው። ከ3 አመት በኋላ ልክኛም ሀገር ይሄ እኛ እኮ አሁን ጠቅላይ ሚኒስትር አብይ አህመድ ስልጣን ሲይዙ ከአሜሪካን ጋር ምንም ፕሮብሌም አልነበረንም። ግን አባይ ግድብን ልናስጨርሰው መሆኑ ሲታይ አንዳንድ ነገሮች ኢትዮጵያ ውስጥ የተበላሹ ነገሮች እየተስተካከሉ ኢትዮጵያ ለልማትና ለማደግ መንደርደር ስትጀምር የሚወጣው ማዕድናችን ነዳጃችን ግድቡ ምኑ ሲታይ ለመረባያን አገሮች አልተመቻቸውም። እንግዲህ ሆኖና ኩባም ያጋጠማት ያንን ነው። እና ማቀቡን ጣሉ። ያ ማቀብ ቀላል አይደለም። 60 አመት ነው።
አሁን ኢትዮጵያ ላይ አሜሪካን አንድ ባንድ እየጣለችው ማቀብ ኩባ ውስጥ የዛሬ 60 ዓመት ጀምሮ ጥለውት ኩባዎች ግን እንዴት አሸነፉት ይሄንን ማቀብ አንድ ሆኖ የብሔር ልዩነት የለ፣ የቋንቋ ልዩነት የለ፣ የሃይማኖት ልዩነት የለ። ሁሉም የየራሱ የሃይማኖት አመለካከት አለው፣ ሁሉም የየራሱ ፍላጎት አለው። አገርም በተመለከተ ግን አንድ ነው። አሁን ኢትዮጵያ ውስጥ የተፈጠረው ፕሮብሌም ምንድን ነው? ላለፉት 27 ዓመት እኛ አንድ እንዳንሆን በብዙ ነገር ተከፋፍለናል። ይሄ ነው ፕሮብሌም የፈጠረው። አንዱ ስትይው አንዱ። ይሄ ደግሞ ምዕራባውያን እንዲገቡ ቀዳዳ ፈልገውላቸዋል። ሌሎችንም የአቶ ነጋሽ አብዱራማንና የአቶ ሽበሺ ካሳን ጨዋታ ታድምጣላችሁ።